በበርበራ ጉዳይ የሚመለከታቸው ወደ ዲፕሎማሲ እንዲገቡ ማህማትና አሜሪካ መከሩ በቀየባህር መርከቦች በሚደርሱ ጥቃቶች ሳቢያ የማጓጓዣ ዋጋ መጨመሩ ዩናይትድ ስቴትስ ጦር ባግዳድ ውስጥ ያጸፋ ጥቃት ማካሄዱና የአማጺ ሚልሻ መሪ ስለ መገደሉ የሚሉትና ሌሎችንም ይዘናል አሁን ወደ ዝርዝሩ እንገባለን በበርበራ ጉዳይ የሚመለከታቸው ወደ ዲፕሎማሲ እንዲገቡ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ሀኪ መሃማትና አሜሪካ መከሩ በኢትዮጵያና በሶማሌላንድ የበርበራ ወደብ ስምምነት ጉዳይ አፍሪካ ቀንድ ላይ የተነሳውን ውዝግብ ለመፍታት ጉዳዩ የሚመለከታቸው ሁሉ ለዲፕሎማሲ ንግግሮች እንዲቀመጡ የአፍሪካ ህብረትና ዩናይትድ ስቴትስ አሳስበዋል ዩናይትድ ስቴትስ የምታውቀው የሶማሊያን የ 196 ዓ.ም ወሰኖች ሉዓላዊነት መሆኑን የውጭ ጉዳይ ሚኒስትሯ ቃል አቀባይ ተናግረዋል የእስላማዊ ትብብር ድርጅት ጠቅላይ ጽፈት ቤት ከሶማሊያ ጎን እንደሚቆም ዛሬ አሳው። በሌላ በኩል የቱርኪ የውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫ ደግሞ ያለ ሶማሊያ መንግስት እውቀት በኢትዮጵያና ላንድ መካከል የተፈረመው ስምምነት አሳስቦናል ብለዋል ሙሴ ቢሂ አብዲ ሀርጌሳ ሲገቡ ደማቅ አቀባበል ጠብቋቸዋል መቋዲሾ ላይ ተቃውሞ ዛሬም ቀጥሏል የኢትዮጵያ ባለስልጣናት ለዲፕሎማቲክ ማህበረሰብ ማብራሪያ ሰጥተዋል አሜሪካ ኢትዮጵያውያን የህዝብ ጉዳዮች ኮሚቴ የሚባል ቡድን የአውሮፓ ህብረትን አቋም እንደሚደግፍ አስታውቋል የዚህ ዝርዝር በአብይ ርዕስ ይቀርባል በቀይ ባህር መርከቦች ላይ የሚደርሱትን አዳዲስ ጥቃቶችን ተከትሎ የጭነት መርከቦች የማጓጓዣ ዋጋ እንደገና እየጨመረ መሆኑ ተነገረ ከየመን የሚነሱ የውቲ ታጣቂዎች ካለፈው ሁዳር ጀምሮ በአካባቢው የሚገኙ የጭነት ማመላሻዎችን ኢላማ አድርገዋል የጥቃታቸው ምክንያት ከእስራኤል ጋር የተጋጨ ለሚገኘው የፍልስጤም እስላማዊ ቡድን ሐማስ ድጋፍ ማሳያ መሆኑን ሁቲዎቹ እንደሚናገሩ ተመልክተዋል በቅርብ ቀናት ውስጥ አዲስ የሚሳኤል ጥቃት ሲፈጸም በግዙፉ የጭነት አጓጓዥ ኩባንያ ማርስክ ላይ የምትንቀሳቀሰውን መርከብንም ለመጥለፍ ሙከራ ተደርጓል ይህ አይነቱ ጥቃት ብዙዎቹን መርከቦች በአፍሪካ ደቡባዊ ጫፍ በኩል በጣም ረዥም ጉዞ እንዲጓዙ በማድረግ የማጓጓዣ ወጪያቸውን በእጅጉ እንደሚጨምር ማድረጉ ተነግሯል በዚህ ምክንያት ካለፈው ሳምንት አንስቶ ከእስያ ወደ ሰሜን አውሮፓ የሚደረገው የጭነት ዋጋ በእጥፍ መጨመሩ ተነግሯል ችግሩን ለመቋቋም ዋሽንግተን አለም አቀፍ የባህር ኃይል ግብር ኃይል ለማሰባሰብ ጥረት ስታደርግ ቆይታለች ይሁን እንጂ ያስገኘው ውጤት መጠነኛ መሆኑ ተገልጿል በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ክሪስ ሉ የጋራ እርምጃ እንዲወሰድ በድጋሚ ጥሪ አቅርበዋል አምባሳደሩ አክለውም ኢራን እነዚህን የሁቴዎች ጥቃቶች ለረዥም ጊዜ ስትደግፍ ቆይታለች እንደ ኤሮፓ አጣጠር ከ2015 ጀምሮ ኢራን ለሁቴዎች የረዥም ጊዜ የፋይናንስ አቅርቦትን ድጋፍ ከማድረግ ባለፈ ሰው አልባ አውሮፕላኖችን የየብስ ማጥቂያ ሚሳይሎችን እንዲሁም የባህር መርከቦችን ለ ማጥቃት የሚያገለግሉ የባለስቲክ ሚሻይሎችን ጨምሮ የላቀ የጦር መሳሪያዎች ስርዓቶችን ለሁቴዎች አስተላልፋለች ሲሉ ኢራንን በመንቀስ ወቅሰዋል ከአለም አቀፉ የኮንቴይነር ጭነት አገልግሎት አንድ ሶስተኛ የሚሆነው በስዊስ ካናል በኩል አድርጎ በቀይ ባህር እንደሚያልፍ ዘገባው አመልክተዋል ጥቃቱ እንደ አኪያ ና የሚባሉ ጉዙፎቹን የዩናይትድ ስቴትስ መደብሮችና አከፋፋዮችን እንደሚጎዳ ተነግሯል ይህ በቅርቡ በሸማቾች ላይ ትልቅ የዋጋ ውድነት ሊያስከትል እንደሚችልም በሮይተርስ ዘገባ ተመልክተዋል የዩናይትድ ስቴትስ ጦር ዛሬ ሐሙስ ባግዳድ ውስጥ ባካሄደው የአጸፋ ጥቃት በአሜሪካ ወታደሮች ላይ ለደረሰው ጥቃት ተጠያቂ ነው ያለውን የሚሊሻ መሪ ገድሏል ሲል አንድ የዩናይትድ ስቴትስ ባለስልጣን ለሮይተርስ ተናገሩ የኢራቅ ፖሊስ ምንጮችና ምስክሮች አንድ ሰው አልባ አውሮፕላን ቢያንስ ሁለት ሮኬቶችን ምስራቅ ባግዳድ ውስጥ አልንጁባ ሚሊሻዎች በሚጠቀሙባቸው ተቋማት ላይ መተኮሳቸውን ተናግረዋል የፖሊስና የሚሊሻ ምንጮች እንዳሉት ሮኬቶቹ በኑጁባ ዋና መስሪያ ቤት ውስጥ የነበረ ተሽከርካሪን በመምታታቸው የአካባቢው የቡድን አዛዥና አንድ ረዳታቸውን ጨምረው አራት ሰዎች መገደላቸውን ተናግረዋል የጤና ምንጮች የሟቾችን ቁጥር ማረጋገጣቸውን ሮይተርስ ዘግበዋል የእስራኤል ሐማስ ጦርነት በጥቅምት ወር ከጀመረበት ጊዜ ጀምሮ የአሜሪካ ጦር ኢራቅና ሶሪያ ውስጥ በመደበኛ ሮኬቶችና በአንድ አቅጣጫ ብቻ የሚያጥቁ ድሮኖች ቢያንስ ለአንድ መቶ ያህል ጊዜ ጥቃት የደረሰበት መሆኑ ተዘግበዋል ዩናይትድ ስቴትስ 2500 ወታደሮቿን በኢራቅና 900ዎቹን ደግሞ በጎረቤት ሶሪያ በማሰማራት የእስልምና መንግስት አራማጅ ታጣቂዎች ዳግም እንዳያንሰራሩ ለማድረግ እየሞከረች መሆኑ በሮይተርስ ዘገባ ተመልክተዋል በኢራቅና ሶሪያ የሚገኙ ከኢራን ጋር የተቆራኙ ቡድኖች እስራኤል በጋዛ የምታደርገውን ዘመቻ በመቃወም ዩናይትድ ስቴትስን በከፊል ተጠያቂ ያደርጋሉ አድማጭ ተመልካቾቻችን ይዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው ሊባኖስ ውስጥ ባለፈው ማክሰኞ በእስራኤል እንደተገደሉ በተነገረው የሐማስ ሁለተኛ ሰው ሳሊህ አልአሩሪ ቀብር ላይ ከአንድ ሺህ በላይ የሚሆኑ ሀዘንተኞች መገኘታቸው ተነገረ ሀዘንተኞቹ ሐማስ አልአሩሪ ና አብረዋቸው የሞቱትን ሌሎች አምስት የፍልስጤም ታጣቂ ቡድን አባላትን ሞት እንዲበቀል ጠይቀዋል አሩሪና ሌሎች የሐማስ አባላት የተገደሉት ደቡብ ቤይሩት ውስጥ በኢራን የሚደገፈው ታጣቂው ሂዝቦላህ ይዞታ ውስጥ ነው የሐማስና የሊባኖስ የደህንነት ባለስልጣናት ጥቃቱን የፈጸመችው እስራኤል ናት ሲሉ አንድ የሊባኖስ የደህንነት ከፍተኛ ባለስልጣን ተጎጆዎቹ ከሌላ ቦታ በተመሩ ሚሳይሎች ኢላማ መሆናቸውን ተናግረዋል አንድ የአሜሪካ መከላከያ ባለስልጣን ለኤፍፒ ባለፈው ረቡ እንደገለጹት ከጥቃቱ በስተጀርባ እስራኤል አለችበት ብለዋል እስራኤል ሀላፊነቱን አልወሰደችም የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ማይክ ጆንሰን ወደ 6 የሚጠጉ የሪፐብሊካን ፓርቲ የምክር ቤት አባላትን በመምራት ትናንት ረቡ ዩናይትድ ስቴትስ ና ሜክሲኮ ድንበርን ጎብኝተዋል ቴክሳስ ግዛት ውስጥ ወደሚገኘው ኢግል ፓስ የተደረገው ጉዞ የፕሬዚደንት ጆ ባይደን ዩክሬንና እስራኤልን ጨምሮ ለአደጋ ጊዜ ካቀረቡት የገንዘብ ድጋፍ ጥያቄዎች ጋር ጠንካራ የፍልሰተኞች ጉዳይ ፖሊሲዎች እንዲወጡ ጫና ለማሳደር መሆኑ ተነግረዋል አፈ ማይክ ጆንሰን ፕሬዚደንት ባይደን በብሔራዊ ደህንነት ላይ ላተኮረው ወጪ ተጨማሪ የገንዘብ ድጋፍ ከፈለጉ የአሜሪካን ብሔራዊ ደህንነት በመጠበቅ ቢጀምሩ ይሻላል ያ የሚጀምረው ልክ እዚህ ደቡብ ድንበራችን ላይ ነው ብለዋል የዩናይትድ ስቴትስ ና የሜክሲኮ ባለስልጣናት እያሻቀበ የመጣውን የፍልሰተኞች ቁጥር ለመቀነስ እንደ ኤሮፓ አጣጠር ታሳስ 28 ሜክሲኮ ሲቲ ውስጥ ተገናኝተው መክረዋል ሁለቱን አገሮች በሚያዋስ የጋራ ድንበር በኩል የታሳስ ወር ውስጥ በየቀኑ አስር ሺህ የሚደርሱ ህገወጥ ፍልሰተኞች ድንበር አቋርጠው እንደገቡ ተነግሯል ህግ አውጪዎቹ የሪፐብሊካኑ የምክር ቤት አባላት ለዩክሬን እስራኤል እና ታይዋን የሚሰጡትን ወታደራዊ ድጋፎች በሚያካትተው የስደተኞቹ ህግ ላይ ለውጦች እንዲኖሩ ይፈልጋሉ በመጨረሻም ግብፅ ከካይሮ በስተ ምስራቅ 45 ኪሎ ርቀት ላይ በምትገኘው በረሃ ላይ የምትገነባው አዲስ ዋና ከተማዋን በጥፍ ለማሳደግ በቢሊየን የሚቆጠር ገንዘብ ለማውጣት በዝግጅት ላይ መሆኗን አስታወቀች ከስምንት ዓመታት በፊት አንስቶ ስራ የጀምረው አዲሱ የአስተዳደሩ መቀመጫ የካይሮን መጨናነቅ ለማቃለልና እያደገ ያለውን 15 ሚሊዮን የግብፅ ህዝብ በሚገባ እንዲያስተናግዱ በፕሬዚደንት አብዱል ፈታ ኤልሲሲ ከታለሙ ፕሮጀክቶች መካከል አንዱ ነው ተብሏል የሚኒስትሮችና የመንግስት መስሪያ ቤቶች ከተጀመረ ስምንት ዓመታትን ባስቆጠረው ፕሮጀክት የመጀመሪያው ምዕራፍ ወደ ተገነቡ አዳዲሶቹ ህንፃዎች እየተዛወሩ መሆኑም ተነግሯል። በየቀኑ የሚመጡ ወደ 48000 የሚጠጉ ሰራተኞች አሉን ሲሉ የአስተዳደር መዲናው ከተማ ልማት ሊቀመንበር ካሌድ አባስ ባለፈው ማክሰኞ እንደ ሮፓ አቆጣጠር ታ 26 ለሮይተርስ ተናግረዋል ምንም እንኳ የስራው ፍጥነት የቀዘቀዘ ቢመስልም የከተማዋ ምዕራፍ አንድ ባለሰባ ፎቅ ግንብ በአፍሪካ ረዥሙና አምስት አዳራሾች ያሉት ኦፔራ ሀውስ እጅግ ትልቅ የሆነ መስጊድና መካከለኛው ምስራቅ ትልቁ ካቴድራልን ያካትታል ሲል ሮይተርስ ዘግበዋል ከምስራቅ ካይሮ የሚነሳ የኤሌክትሪክ ባቡር ባለፈው የጸደይ ወቅት ስራ የጀመረ ሲሆን እስከ 100000 የሚደርሱ መኖሪያ ቤቶች ግንባታቸው ተጠናቆ 1200 ቤተሰቦች መግባታቸውንም ጨምረው ገልጸዋል የግንባታው ምዕራፍ አንድና ሁለት ፕሮጀክት ሲጠናቀቅ አንድ ነጥብ አምስት ሚሊየን የሚሆኑ ነዋሪዎችን እንደሚያስተናግድ ተነግሮለታል በሁለት አመት ጊዜ ውስጥ አስር ኪሎ ሜትር የተዘረጋ ፓርክ ይኖረዋል የተባለው ይህ ፕሮጀክት ከአባይ ውሃ የሚቀዳ በየቀኑ ስምንት መቶ ኪዩቢክ ሜትር ውሃ ይጠጣል ተብሏል በሁለተኛው ምዕራፍ ሌላ ሰባት መቶ ኪዩቢክ ሜትር ውሃ የሚፈልግ አረንጓዴ ስፍራ እንደሚኖረውም ተነግሯል ሁለቱ በድምሩ ከአባይ ወንዝ ድርሻ 1ንድ ከመቶ ያህል የሚሆነውን ውሃ ያነሳሉ ተብሏል የግብፅ ጦር ከፕሮጀክቱ 51 ከመቶ ድርሻ የያዘ ሲሆን የቤቶች ሚኒስትር 49 ከመቶ ድርሻውን በመያዝ በመጀመሪያው ምዕራፍ ወደ 500 ቢሊዮን የግብፅ ፓውንድ በዛሬው የምንዛሪ ወደ 16 ቢሊየን የአሜሪካ ዶላር መውጣቱ